ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አበው መነኮሳት፣ መምህራን ወንጌል፣ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን ከሩቅም ከቅርብም በዚህ ጉባኤ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? እግዚአብሔር ይመስገን። በዓለም ሳላችሁ መከራ አለባችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ይህንን ኃይለ ቃል ታገኛላችሁ። በዓለም ሳላችሁ መከራ አለባችሁ ይላል። በሃይማኖታቸው ምክንያት ብዙ መከራ የተቀበሉ ሰዎች የሉም ወይ? በሃይማኖታችሁ ምክንያት መከራ አለባችሁ ነው። የሥጋ መከራ የሚመጣ በኃጢአት ነው። የነፍስ ፍዳም በኃጢአት ነው። ነገር ግን እግዚአብሔር ምን አለ? አዎ፣ በስሙ ነው። በጌታ በኢየሱስ ክርስቶስ ስም መከራ ትቀበላላችሁ ተብላችኋል። ታዲያ እነ ቅዱስ ጊዮርጊስን ስናስብ፣ እነ ቅዱስ እስጢፋኖስን ስናስብ በምን ይመስላችኋል? ይህ ሁሉ መከራ የወረደባቸው በሃይማኖት ምክንያት ነው። ቅዱስ እስጢፋኖስ የተቀጠቀጠው ደሙ የፈሰሰው መከራ የተቀበለው በምን ምክንያት ነው? በሃይማኖት ምክንያት ነው። ቅዱስ ጊዮርጊስ 7 ዓመት የተቀጠቀጠው በምን ምክንያት ነው? በሃይማኖት ምክንያት ነው። ተባሕስ በእንተ ጽድቅ ነው። ስለ ጽድቅ መጋደል ነው። ስለ ጽድቅ መሞት ነው። ስለ ጽድቅ መከራ መቀበል ነው። ስለዚህ ምሳሌ መሰለላቸው ይላል። ዮሐንስ ወንጌልን ስታነቡት፣ አሁን የጠቀስኩላችሁን ጥቅስ ስታነቡት እንዲህ ይላል፣ በዚያን ዘመን እናንተ በእኔ ስም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሚገሏችሁ የሚያርዷችሁ ሁሉ ለእግዚአብሔር መስዋዕት እንደሚያቀርቡ የሚቆጥሩበት ጊዜ ይመጣል ይላል። ነገር ግን አይዟችሁ፣ ይህን የሚያደርጉባችሁ እኔን ስለማያውቁ ነው ይላል። የሰው ደም አፍሰው ሰውን ገለው ለእግዚአብሔር መስዋዕት እንደሚያቀርቡ እንደሚጸድቁ መንግሥተ ሰማያት እንደሚገቡ የሚመስላቸው ጊዜ ይመጣል። አልመጣም? አሁን እኮ ነው። ልብ በሉ፣ ሰው ክቡር ነው። የሰውን ደም አፍሰው ሰውን ገለው መንግሥተ ሰማያት እንገባለን ብለው የሚያስቡ አሉ። ይገባ ይሆን? የእግዚአብሔርን ሕንፃ አፍርሶ የሰው ደም አፍስሶ ምን የሚለውን ሕግ ተላልፈዋል? አትግደል። ኦሪት ዘጸአት ምዕራፍ 20 ላይ ተጽፎላችሁ ታገኛላችሁ። አትግደል። ይሄ በማንኛውም ሃይማኖት ሊዘለል አይችልም። ማንም ይሁን ምንም ይሁን፣ ሃይማኖት ያለው ይሁን ሃይማኖት የሌለው ይሁን አትግደል የሚለውን ሕግ የሚሽር የለም። ስለዚህ የገደለ ሁሉ ምን ይሆናል? ይፈረድበታል ይላል። ደም ያፈሰሰው የገደለው ይገደል። ደም ያፈሰሰው ደሙ ይፍሰስ። ኦሪት ናት ይች።
በሐዲስ ኪዳን ደግሞ በሐሳብ እንኳን የገደለ ነው የሚለው። መጥፎ ምኞት በሐሳብ የሚገሉ ሰዎች የሉም እንዴ? ድንጋይ ሳይወረውሩ ጥይት ሳይተኩሱ በሐሳብ ከሌም ባገኘው ከሌትም ባገኛ እንዲህ አስበው ተዘጋይተው በሐሳብ ያሰበ በወንድሙ ላይ ግድያ እንደፈጸመ ይቆጠራል። ማቴዎስ ወንጌል ምዕራፍ 5ን አንብቡት። ስለዚህ እነዛ ሰዎች ይላል እናንተ እኔ ክርስቶስ ተብዬ እናንተ ክርስቲያን ስለተባላችሁ ይጠሏችኋል፣ ይገሏችኋል፣ ያሳድዷችኋል። ነገር ግን አይዟችሁ፣ ይሄን የሚያደርጉባችሁ ማን ስለማያውቁ ነው? እግዚአብሔርን አያውቁም። ቀጠለና እንዲህ አለ፣ አንድ ሴት አለ ምጥ ስትያዝ ትጨነቃለች አለ። ይወለዳችሁ እንግዲህ ታውቁታላችሁ። እነሆ አንድ ሴት ልትወልድ ስትቀርብ ትጨነቃለች። ነገር ግን አለ ልጇን ከወለደች በኋላ ምጧንም ጭንቋንም ትረሳለች፣ በዓለም ሰው ወልዳለችና ይላል። መቼም ቋንቋ ወለደች የሚባል አልተጻፈም። እሺ ቋንቋ ወልዳችኋል? ቋንቋ ኦሮምኛ ቋንቋ፣ አማርኛ ቋንቋ፣ ትግርኛ ቋንቋ፣ ነከምባተኛ ሀዲያ ቋንቋ የወለደ የለም አይደለ? አመጣ ሴት ምንድን ነው የወለደችው? ሰው። ያ ሰው እኮ ቋንቋ የለው። ዋይ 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 ይል ይሆናል ምናልባት ሲወለድ አይደለ ወገኑ? አዎ ያለቅስ ይሆናል። ለምን ወደ ጨለማው ዓለም ነው የመጣው? ወደ መከራው ነው የመጣው። ስለዚህ እያለቀሰ ይወለዳል። ያ ቋንቋ ደግሞ የእናቱና የእሱ መነጋገሪያ ነው። እግዚአብሔር ግን ያንን ቋንቋ ያውቀዋል። ያውቀው ምን እንደሆነ ያውቀዋል። ርቦትም እንደው ጠምቶትም እንደው ምንም እንደሚል ማን ያውቃል? እግዚአብሔር የሚያናግረው እግዚአብሔር ያውቀዋል። እናቱም ታውቃለች። ጡት ፈልጎ ነው፣ ውሃ ጠምቶት ነው፣ ርቦት ነው ትላለች አይደለም? እና በዓለም ሰው ወልዳለች አለ። ያን ጊዜስ ምን ሆነ? እረሳች። ምኗን? መከራዋን፣ ጭንቀቷን ሁሉ ረሳች። ለምን? ልጇን ትቅፍ ብላ ስታጠባ ያ ሁሉ ረስተዋል። እግዚአብሔር የተመሰገነ። ስለዚህ አለ አይዟችሁ፣ እናንተም ዛሬ ታዝናላችኋል፣ ዛሬ ታለቅሳላችሁ፣ ዛሬ ታዝናላችሁ፣ ነገ ግን ሐዘናችሁ ወደ ደስታ ይለወጣል ይላል። ክብር ምስጋና ለመድኃኔዓለም። ሲያመስግኑት እግዚአብሔር። አዎ ምናችሁ ወደ ደስታ ይለወጣል? ሐዘናችሁ ወደ ደስታ ይለወጣል። ምክንያቱስ አለ ክፉን ዓለም አሸንፋችኋልና ይላል። ያላሸነፉትም ሐዋርያት እናታቸውን አባታቸውን ወገኖቻቸውን ዘመዶቻቸውን ሁሉን ነገር ትተው ማንን ተከተሉ? ጌታ ኢየሱስ ክርስቶስን ተከትለው ይሄዱ። እነዛ ሁለት ወንድማማቾች እንኳ ጌታ ሆይ ፍቀድልንና እናቶቻችንንና አባቶቻችንን ቀብረን እንከተልህ አሉ። አይ ተዋቸው፣ እነሱን ሙታን ሙታን ይቅበሯቸው። ሁሉ ሙታን አይደለም? የሞቱትም ሙታን አይደሉም? ሙታንን ሙታን ይቅበሯቸው፣ ተዋቸው። እናንተ ግን ኑና ተከተሉኝ አላቸው። ልብ በሉ አሁን ሐዘናቸው ወደ ደስታ መቀየሩን መለወጡን አውቀው ከክርስቶስ ፍቅር የሚለየን ማን ነው አሉ። ረሃብ ነው? ጥም ነው? ሰይፍ ነው? መራቆት ነው? ከክርስቶስ ፍቅር ማን ይለየናል ብለው አንገታቸውን ሰጡ። ቅዱስ ጳውሎስ በምንድን ነው የሞተ? ታርዶ እኮ ነው እንደ በግ አጋድመው አረዱት ነው የሚለው። ታዲያ የብርሃን አክሊል ወረደለት። ክብር ምስጋና ለመድኃኔዓለም። እሱ ብቻ አይደለም እረዱ የነበረችው አገልጋዩ የነበረችው ሶስት አክሊል ወርዶላታል። ክብር ምስጋና ለመድኃኔዓለም። ከመምህሬ አትለዩኝ ብላ
ከአባቴ ከመምህሬ አትለዩኝ ብላ አንገቷን ስለሰጠች ሶስት አክሊል ለሰወረደላት ክብር ምስጋና ለሱ ይሁን። እና እንዲህ ነው ወገኖች፣ ይሄ መከራ ያልፋል፣ ሁሉ ያልፋል። ቅዱስ ጴጥሮስ ደግሞ አይ ዘግዝቃችሁ ስቀሉኛል፣ እንደ አምላኬ ወደ ላይ አትስቀሉ፣ እኔን ወደ ታች ዘግዝቃችሁ፣ ራሴን ዘግዝቃችሁ ስቀሉኛል። ተዘግዝቆ ተሰቀለ። ስለማን? ቅዱስ ጳውሎስ። ስለዚህ ነው ቀኑን ሙሉ እንደ በግ እንታረዳለናል። ስለ ክርስቶስ ያልሆን ነው ምንድን ነው አለ። በዓለም ሳላችሁ መከራ አለባችሁ፣ መከራውን ግን ትረሳላችሁ። አይዟችሁ፣ በምን ይለወጣል? በመንግስተ ሰማያት። አዎ በመንግስተ ሰማያት። ይሄ መከራ በመንግስተ ሰማያት። ይሄ መከራ ዘላለማዊ ደስታ ነው። ለትንሽ ጊዜ ነው የምንኖረው እዚህ ዓለም ላይ አይደለ ወገኖች? ሌላ ልንገራችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም የተናገረው ነገር ለደቀ መዛሙርቱ፣ ለኔና ለእናንተ ለክርስቲያኖች የነገረን ነገር አለ። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 እስከ 14 ድረስ ያለውን በደንብ አንብቡት። በስሜ በሉ፣ በስሜ በአህዛብ ሁሉ ዘንድ ትጠላላችሁ፣ ይገሏችኋል፣ ይገርፏችኋል፣ ወደ ነገስታት ፊት ይወስዷችኋል። አይዟችሁ እኔ ከእናንተ ጋር ነኝ አለ። በማን ዘንድ ሁሉ ይጠሏችኋል? ክር ስላሰራችሁ የጠራችሁ የጠላችሁ የለም እንዴ? ክር ስላሰራችሁ ነጠላ ስለለበሳችሁ የጠሏችሁ ሰዎች የሉም? ምራቅ የተፉባችሁ ሰዎች የሉም? ልብ በሉ፣ ይጠሏችኋል። ቃሉ ነው። እዛ ፍቃር ኢየሱስ ላይ አንባችሁ ከሆነ የእግዚአብሔርን ቃል የሚሰሙ አህዛብ ጆሮአቸውን ያሳክካቸዋል ይላል። እንዳይሰሙ። ስለዚህ ይገርፏችኋል፣ ወደ ነገስታት ይወስዷችኋል፣ ይጠሏችኋል፣ በስሜ ትጠላላችሁ። በማን ዘንድ ሁሉ? በአህዛብ ዘንድ ሁሉ ትጠላላችሁ። ተጠልተናል፣ ተገርፈናል፣ ተሳደናል፣ ታርደናል፣ ተጥለናል። ማን ያነሳናል? ይሄ እንደማን ያየዋል? የወንድምህ ደም በፊቴ ይጮሃል። ማን ነው እሱ? እግዚአብሔር። የወንድምህ ደም በፊቴ ይጮሃል። ማን ነው የገደለው? ማን ነው የሞተው? ምንና ምን ናቸው? እኔና እናንተስ? ልብ በሉ። ባዕድ ሲመጣ ጠላት ሲመጣ እንጂ እዚህ ኢትዮጵያውያን ለኢትዮጵያውያን ምንና ምን ናቸው? ወንድማማች እህትማማቾች ናቸው። አባትና ልጅ ናቸው። እስቲ ተመልከቱ፣ አስተውሉ። ቃየል የወንድምህ ደም በፊቴ ይጮሃል አለ። የዋህ አቤል ሞተ። የዋሃቤል እግዚአብሔር ደግሞ የእሱን መስዋዕት ተቀበለ። እግዚአብሔር ቃየልን አልመረጠውም ይላል፣ አቤልን ግን መረጠው። የዋህ ስለሆነ እንደ በግ ተነርቶ ሞተ። እዛ ውሃ ልጠጣ ብሎ እኛ ገለን መሞት የለብን፣ ሞተን ግን እናሸንፋለን። እነ ቅዱስ ጊዮርጊስም እነ ቅዱስ እስጢፋኖስም እነ ቅዱስ ጴጥሮስም እነ ቅዱስ ጳውሎስም እነ ቶማስም ቆዳቸው ተገፎ በራሳቸው ቆዳ አሸዋ ተሸክሞ እኔን ያየህ ተቀጣ እያሉ ገበያ እንዲዞሩ ያደረጓቸው ይኸው ክርስትና ነው፣ ሌላ አይደለም። እነ ቅዱስ ያዕቆብ በሰይፍ ቀጣቸው ይላል፣ አንገታቸውን ቀጠፋቸው። እነ ቅድስት አርሴማ ልብ በሉ፣ አንገቷ ሲቆረጥ 3 ሰዓት በሰማይ ቆመ ይላል። ክብር ምስጋና ለመድኃኔዓለም። 3 ሰዓት አንገቷ ተቆርጦ እንደዚህ ቆማ፣ ከአንገቷ 4 ነገር ወረደ ይላል፣ ዘነበ ይላል።
አንደኛ ማር ነው የዘነበው፣ ሁለተኛ ደም ነው የዘነበው፣ ሶስተኛ ውሃ ነው፣ አራተኛው ደግሞ ወተት። ወተት፣ ማር፣ ውሃ፣ ደም ሶስት ሰዓት ከተቆረጠ በኋላ አንገቱ የቆመበት ደመሳት ማዕታት ዓለም እስኪያልፍ ድረስ ይሄ ደም ይፈሳል። ዓለም እስኪያልፍ ድረስ ይጠሏችኋል። በክርስትናችሁ፣ በስማችሁ፣ ባለባበሳችሁ፣ በክራችሁ ይጠሏችኋል። ኢትዮጵያውያን በእውነት የእውነት ሃይማኖት እኮ ነው የያዝነው አይደለም? የውሸት ሃይማኖት እዚህ ውስጥ አለን? የውሸት የድለላ የስብከት ሃይማኖት የለም። የእውነት ነው መስዋዕት የሚከፍል መከራ የሚቀበል ጽድቅን የሚናፍቅ እውነተኛ ኢትዮጵያዊ ነው። ሌላ ምን እንገራችሁ? በማቴዎስ ወንጌል ምዕራፍ 16 ቁጥር 24 በደንብ አንብቡት። አንድ ሰው ዓለምን ቢገዛ ዓለምን ቢነዳ ምን ይጠቅመዋል? ምን ይጠቅማቸዋል? የሚጠቅማቸው ነገር አለ? ዝሙቱም ጊዜያዊ ነው። የሰከንድ ደስታ ነው ዝሙት። ያስደስት ይሆናል ለጊዜው፣ ገንዘብም ሲገኝ ደስ ያሰኝ ይሆናል፣ ግን ያልቃል፣ ስር የለውም። ፎቁ፣ መኪናው፣ ምኑ ምኑ ይሄ እንደው የዓለም ሲበለጭልኝ ደስ ይላል፣ ግን ወራሽ አይደለንም። የዚህ ዓለም ነን እንዴ? ነን እንዴ? አይደለንም። የእግዚአብሔር ልጆች አይደለም? የእግዚአብሔር መንግስት ነው የምንወርሰው። ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል? ምኑን ታጣ? ነፍሱን ካጣ። እንግዲህ አስልንገራችኋል ነፍሱን ሊያገኛት የሚወድ ሰው አለ ይጣላት፣ መስቀሉንም ተሸክሞ ይከተለኝ። መስቀል ምንድን ነው? መከራ። ለምን መከራ ሆነ ያልን እንደሆነ ጌታ ኢየሱስ ክርስቶስ ምን የተቀበለበት ነው? መከራ። ተቸንክሮበታል፣ እንደ ብራና ተወጥሮበታል፣ ደሙን አፍሶበታል፣ ስጋውን ቆርሶበታል፣ ይህንን ዋጋ ከፍሎበታል። ስለዚህ መስቀሉን ተሸክሞ ይከተለኝ፣ ስለ እኔ ነፍሱን የጣላት ያገኛታል፣ ስለ እኔ የጣላት ያገኛታል። ይህን መስቀል የሚሸከም እንዴት እድለኛ ነው! መከራውን የታገሰ እንዴት እድለኛ ነው! ይህንን የብርሃን መስቀል ተሸክሞ በትዕግስት ፈተናውን የተወጣ ሰው መንግሥተ ሰማያት ይገባል። ስለ እኔ ጣላት ነፍሱን። ማን ላይ ጣላት? እግዚአብሔር ላይ ጣሏት። እናንተ አታድኗት። ነፍሳችንን ነፍሱን የሚጨብጥ ሰው አለ? የሚይዝ ሰው አለ? ያያዝ ሰው አለ? ንፋስ እኮ ነች። እስቲ ንፋስ እኮ ነች። በስጋው ላይ እፍ አለበት ይላል አይደለም ወገኑ? እፍ አለበት፣ የህይወት እስትንፋስ አሳደረበት እኮ ነው የሚለው። ይችን እስትንፋስ የሆነችውን ነፍስ ለማን እናስረክብ? ለእግዚአብሔር። በቃ ለእግዚአብሔር ስጧት። እናንተ ግን በሃይማኖታችሁ ጽኑ፣ በሃይማኖታችሁ መከራ ተቀበሉ እስከ መጨረሻው ድረስ። በሃይማኖት የሚጸና ምን ይሆናል አለ? ይድናል፣ እርሱ ይድናል። ስለዚህ ሃይማኖታችሁ ዝም ብሎ አልጋ ባልጋ የሚገኝ እንዳይመስላችሁ። መጽሐፈ ሲራክ ላይ ምን ይላል? ወደ ክርስትና ስትገባ ወደ ገዳም ስትሄድ መከራ እንዳለ አስብ ይላል። ገዳም የሄደ ሰው ከሰይጣን ጋር ይዋጋል፣ አስቦ መሄድ አለበት። ገዳም ሄዶ ተኝቶ የሚበላ እንዳይመስላችሁ። እዚህ ከሰው ጋር ያልቻለ ሰው ገዳም መሄድ የለበትም። ምክንያቱም
በሰው ላይ የሚመጣ ሰይጣን ያላሸነፈ ሰው ረቂቅ የሆነውን ሰይጣን ሊዋጋ በሚሄድበት ጊዜ ከገዳም ያስወጣዋል፣ ያሳብደዋል፣ አእምሮ ይነሳዋል። መጀመሪያ መፈተን ያለበት ከሰው ነው። ከሰው ጋር መስማማት፣ ይቅርታ፣ ምህረት፣ ትህትና፣ ራስን ዝቅ ማድረግ፣ ይሄንን መጀመሪያ ከሰው ጋር በጥፊ ሲመታው ግራህን ለሚመጣ ቀኝና ዙር። ይሄ ሰው በሰው ላይ የመጣበትን ጦርነት ካሸነፈ ብቻ ነው ገዳም መሄድ ያለበት። አለበዛ አእምሮ ይነሳ፣ ያሳብዳል። ረቂቅ ነው። ሌሊት ይመጣል፣ ቀን ይመጣል፣ 24 ሰዓት ይመጣል። ከእሱ ጋር ሊጓጋ ነው የሄደው፣ ጦር ሜዳ ነው የሄደው። ከሰው ጋር ያለውን ማሸነፍ ከቻለ ግን ወደ ገዳም መሄድ ይችላል። አያችሁ፣ ቅድስት ክርስቶስ ሰምራ በቤቷ በሰው ፈተና መጣባት፣ በሰራተኛዋ ፈተና መጣባት። ብስጭት አለችና በእሳት ስታጎርሳት ሞተች ይላል ሰራተኛዋ። አይ ጌታዬ፣ እጸድቃለሁ ብዬ መንግሥተ ሰማያት እገባለሁ ብዬ ደክሜ ደክሜ ደሃ ሆንኩ። ጌታዬ በቃ እንግዲህ ከዚህ በኋላማ ነፍሰ ገዳይ ነኝ አለ። እንደዚህ እያለች ስታለቅስ ያቺ የሞተች ሰራተኛ ብድግ አለች። ክብር ምስጋና ለመድኃኔዓለም። አያችሁ፣ ገድሉን ተመልከቱ። ብድግ አለች። በይ ከዚህ በኋላ እዚህ በኃጢአት ተሸማልቄ 12 ልጅ ወልጄ በዚህ እያለሁ ሙት ካነሳልኝ ያችን ሞታ የተነሳችውን ልጅ ልጄን እዘይ የመጨረሻው 12ኛውን ልጇን ለዛች ለተነሳችው ልጅ አሳዝላ ወደ ገዳም 12ኛውን ልጅ አዝላ የሞተችዋ ተሞት የተነሳችዋ ልጅ ናት አዝላ የሄደችው። ከዛ ወዲያ አልተመለሰችም። 25 ዓመት በጉድጓድ እንደ አባቷ ጸለያ ነፍስን ከሲኦል የምታወጣ እናት ሆነች። ክብር ምስጋና ለመድኃኔዓለም። መጾም ጦርነት ነው። ግድ ድንጋይ ተወገሩ አይደለም፣ ግድ በምሳር ተፈለጡ አይደለም፣ ግድ ተደብደቡ መስዋዕት አንገታችሁ ይቆረጥ አይደለም። ብዙ መስዋዕትነት አለ እቤታችሁ ውስጥ። ትዕግስት አንድ ጦር ነው፣ አንድ ሰማዕትነት ነው። መታገስ እስከ 9 ሰዓት መጾም ሌላ ጦርነት ነው። መስገድ ሌላ ጦርነት ነው። መራብ፣ መጠማት፣ መስገድ፣ መጸለይ፣ አምላካችሁን ማሰብ ከዕለት ጉርስ ከዓመት ልብስ ቀንሶ ለድሃ መስጠት መስዋዕትነት ነው፣ ሰማዕትነት ነው። ይሄ ራስን እኮ ገዝቶ ነው፣ ራስን እኮ አሸንፎ ነው መስዋዕት የሚሰጠው። አይደለም ወገኖ፣ ገዘም ከወደደ እኮ አይሰጥም። አንዳንዶች አስራት በኩራት ማውጣት ይጀምሩና በቃ ሲነገር ሰው ያዩና አስራት በኩራት ማውጣት ይጀምራሉ። ሁለት ወር ሶስት ወር ሲሆን አይ ይሄለስ ይሄለስ ንንስ ይላቸዋል፣ ይተዋሉ። ያ ሁሉ የተቀበሉት መከራ ሙጥጥ ብሎ ይወጣል። ያገኙትን ነበር ያጣሉ። ምክንያቱስ ከእግዚአብሔር ጋር ተጣሉ። አንተ አምላኬ ነህ፣ ጌታዬ ነህ፣ ይችን እንጀራ የሰጠኝ አንተ ነህ፣ ይሄ አንተ ገንዘብ ነው ብለው አምላካቸውን ሲከተሉ ነበር። አሁን ጣጣው ብዝት ሲል ጨው በርበሬው ምናምን ቴው ሲመጣ አይ ቆይ ለዛሬ ወር ወይና ከፍላለሁ ወይ ለዛሬ በቃ እንዲህ እያሉ ያችን እንደገና ደግሞ የሚበደሩ አሉ። ሁለት ወር ሶስት ወር ያስቀምጡል። አይ እግዚአብሔር ወይ የማታውቀው ነገር የለ። ከእግዚአብሔር ጋር መጣላት ጥል ሲጀመር መከራ ይመጣል። ረድኤት መራቅ ይመጣል፣ መነጫነጭ ይመጣል፣ መጣላት ይመጣል፣ ችግር ይመጣል። መጀመሪያ ከእግዚአብሔር ውል አትግቡ። ከገባችሁ ደግሞ ወደኋላ አትመለሱ። ገባችሁ?
አንተ አምላኬ ነህ፣ አንተ ፈጣሪዬ ነህ፣ አንተ ያልከውን አደርጋለሁ፣ ለትእዛዝ ተገዥ ነኝ ብላችሁ ከገባችሁ በኋላ መውጣት መከራ ነው። ስለዚህ ከእግዚአብሔር ጋር እምትገቡት ሁሉ የጸና መሆን አለበት። እግዚአብሔር በሉስቲ ኪዳኑን አሰበ ይላል። አያችሁ በሉቃስ ወንጌል ላይ ተጽፎላችሁ ያንን የገባውን ቃል አሰበ ነው የሚለው። አሰበ ሊያድነን የመጣው ያንን የገባውን ቃል ኪዳን አስቦ ነው። የገባውን ቃል ኪዳን ከኛ ጋራ ውል ስምምነት ማለት ነው። ገባችሁ? ቃል ኪዳን ማለት ውል ስምምነት ማለት ነው። ሰውና እግዚአብሔር ነው የተለዋዋለው አይደለም? አመስግኑኝ፣ ለምኑኝ፣ አደርግላችኋለሁ። ከኛ የሚጠብቀው ስንት ነገር ነው? እግዚአብሔር ሁለት ነገር። አንደኛው ምንድን? ምስጋና። ሁለተኛውስ? ልመና። ለምኑ ይሰጣችኋል። በቃ መለመን ያስፈልጋል። ለምንፈልገው ነገር ምን ማ ያስፈልገናል? ልመና። ማንን? እግዚአብሔር። ደግሞ ለተደረገልን ነገር ምን ያስፈልጋል? ምስጋና። ለፀሐው ምስጋና ይገባው? ለሌሊቱ ለእንቅልፉ ምስጋና ይገባው? ለስራው ምስጋና ይገባው? ለሐሳቡ ምስጋና ይገባው? ለማየታችን ምስጋና ይገባው? ለመስማታችን ምስጋና ይገባው? ለመብላታችን ምስጋና ይገባው? ለመሄዳችን ጸንተን ምስጋና ይገባው? ምን አለን እስቲ ያስቡት። መራመድ ምንችል በእግዚአብሔር፣ መዳሰስ ምንችል በእግዚአብሔር፣ ማየት ምንችል በእግዚአብሔር፣ መስማት ምንችል በእግዚአብሔር፣ ምን አለን እስቲ ተመልከቱ። አይኑን ከያዘ ማይከፍተዋል፣ እጁንም ከያዘ ማን ያነሰዋል? ፓራላይዝ የሆኑ እግራቸው እጃቸው የማይሰራ ሰዎች አሉ አይደለም? ማን አረጋቸው? እግዚአብሔር ያድነን። በሉ ብዙ ሰዎች እግርንም እጅንም እግዚአብሔር ካልፈታ አይሆንም። ማየትም ሁሉ እውር የሆኑ የሉም እንዴ? ታዲያ ምን አለን እስቲ? እስቲ ቀስ ብላችሁ አስተውሉት እስቲ። በማን ኃይል ነው የምሰማው? በማን ኃይል ነው የማየው? በማን ኃይል ነው የምሄደው? በማን ኃይል ነው የምዳሰው? በማን ኃይል ነው የማስበው? ማሰብ ያ ኃይል፣ ያ ገንዘብ፣ ይህ ሁሉ ጤንነት፣ ሰላም የማን ነው? የእግዚአብሔር እኮ ነው። ሰላም ገዝቶ ያመጣ ሰው፣ ጤንነት ገዝቶ ያመጣ ሰው አለ ወይ? ዓይን ገዝቶ ያመጣ ሰው አለ ወይ? ይህን እስትንፋስ መተንፈስ አሁን እኮ መተንፈስ አቅቷቸው ነው ኮሬላ እዛ ሆስፒታል የገቡ። ስለዚህ ከኛ የሆነ ነገር የለም። ለሁሉ ምን ያስፈልጋል? ምስጋና። አመስግኑኝ አይደል ያለው? የተፈጠርነው ለምስጋና ነው። ለምስጋና ነው ሰው የተፈጠረው፣ ለምስጋና። አባታችን ሆይ ይሄ ምስጋና ይባላል። ከዚህ በኋላ ያለው ደግሞ ልመና ይባላል። ምንድን ነው የሚቀጥለው? መንግስት ትምጣ። ልመና ነው። በፈቃድ በሰማይ እንደሆነች እንዲሁም በምድር ትም። ልመና ነው። የዕለት እንጀራችንን ልመና ነው። በደላችንን ይቅር በለን ልመና ነው። እኛን የበደሉንን ይቅር እንደምንል አቤቱ ኃጢአታችንና በደላችንን ይቅር በለን። ይሄ እውነት ነው። ቂም የሌለባችሁ፣ ክፋት የሌለባችሁ፣ ምቀኝነት የሌለባችሁ፣ ችግር የሌለባችሁ፣ ልበ ንጹሐን የሆናችሁ እናንተ በሉ። ችግር ያለባችሁ ግን እባክህ ጌታ ሆይ ክፈተው፣ ልቤን ክፈተው በሉ። ንጹሕ ልብ ፈጠረልኝ በሉ። እንደ ዳዊት ክፈተው በሉ። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ለጸሎት ተነሱ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14